እንኳን ደህና መጣችሁ ወደ ኢቲቴክ። ዛሬ ደግሞ C++ ለጀማሪዎች የሚል አዲስ ቱቶሪያሎች ይዘንላችሁ መተናል። ተከታተሉን። የመጀመሪያው ቪዲዮ የሚሆነው C++ ምንድን ነው በሚለው ነው። C++ ማለት የጀነራል ፐርፐዝ ኬስ ሴንሲቲቭ እና ኮምፓይልድ ፕሮግራሚንግ ላንጉዌጅ ነው። ጀነራል ፐርፐዝ ማለት ማንኛውንም አይነት ስራ ለመስራት የሚያገለግል፣ ኬስ ሴንሲቲቭ ማለት ደግሞ ካፒታል ሌተር እና ስሞል ሌተር የተጻፉ ጽሁፎች የተለያዩ ማለትም በካፒታል ሌተር የተጻፈ ቋትና በስሞል ሌተር የተጻፈ ቋት የተለያየ ነው ማለት ነው በC++ ፕሮግራም ህግ መሰረት። ኮምፓይልድ ደግሞ ወደ በኋላ ላይ እናየዋለን። ቋንቋው መቀየር አለበት ወደ ማሽን ላንጉዌጅ እንድንጠቀምበት ማለት ነው። እና C++ ፕሮሲጀራል ኦብጀክት ኦሪየንትድ እና ጀነሪክ ፕሮግራሚንግ ላንጉዌጅ ፕሮግራሚንግን ሰፖርት ያደርጋል። ነው ከዚህ በፊት የነበረው C የሚባለው ቋንቋ ግን እነዚህን ሰፖርት አያደርግም ነበር። C++ ሚድል ሌቭል ላንጉዌጅ ነው ይባላል ነውም ደግሞ ምክንያቱም የሎወር ሌቭል ላንጉዌጅ እና የሃይ ሌቭል ላንጉዌጅ ፊውቸሮችን የሁለቱንም አጣምሮ የያዘ ነው C++ ማለት ነው። እና C++ ደግሞ በጃርኔ ስትራውስ በሚባል ሰውዬ በ1979 ተፈጠረ። እናም የመጀመሪያ ስሙ C with classes ነበር። ከዛ በኋላ ነው በ1983 C++ ብለው ሰጡት። እና ይሄም ሰውዬ የፈጠረው የC የሚባለውን ፕሮግራም አሻሽሎት ስለሆነ ነው መጀመሪያ ስሙን C with classes ያሉት ማለት ነው። እና C++ fully object oriented programming የሚባለውን ነገር ሰፖርት ያደርጋል። እና ይሄ ማለት የኦብጀክት ኦሪየንትድ ፕሮግራሚንግ ዴቨሎፕመንት የሆኑትን ኢንካፕሱሌሽን፣ ዳታ ሃይዲንግ፣ ኢንሄሪታንስ እና ፖሊመርፊዝም የሚባሉትን ነገሮች ሙሉ ለሙሉ ሰፖርት ያደርጋል። ይሄንን ወደፊት ቪዲዮ በፕራክቲካል ስናየው እያንዳንዱን ኢንካፕሱሌሽን፣ ዳታ ሃይዲንግ፣ ኢንሄሪታንስ እና ፖሊመርፊዝም ምን እንደሆኑ እያንዳንዱን በዲቴል እናያቸዋለን። እና C++ ኦፕሬቲንግ ሲስተሞችን ለመስራት Apple OS፣ Windows 95፣ Windows 80፣ 98፣ XP የመሳሰሉትን ለመስራት ይጠቅመናል። እንደውም ብራውዘሮች እኛ የምንጠቀምባቸውን አሁን Firefox፣ Chrome እንደውም ደግሞ የተለያዩ አፕሊኬሽኖችን ማይክሮሶፍት ኦፊስ፣ አዶቢ ፎቶሾፕ፣ ኢሉስትሬሽን ምናምን የሚባሉ ብዙ አፕሊኬሽኖችን ለመስራት ይጠቅማል። ለዛም ነው እስካሁን ድረስ C++ ያልጠፋው ማለት ነው። እና ይሄንን C++ ለመጻፍ ደግሞ ቴክስት ኤዲተር የሚባል ነገርና ኮምፓይለር ያስፈልገናል። አሁን ማንኛውም ቴክስት ኤዲተር መጠቀም እንችላለን። እዚህ ጋር የትኛውም ቴክስት ኤዲተር ልንጠቀምበት እንችላለን። ግን ማይክሮሶፍት ኦፊስ፣ ወርድ ወይም MS ወርድ የሚባለው ወርድ ፕሮሰሲንግ የሚባሉትን ነገሮች አፕሊኬሽኖች ሳይሆን ኖትፓድ ምናምን የመሳሰሉ ቴክስት ኤዲተሮች መጠቀም እንችላለን ለመጻፍ ማለት ነው። እና ቅድም ኮምፓይለር ብለን ነበር በኋላ እናየዋለን። አሁን ይሄ ኮምፓይለር ማለት ፕሮግራም ነው ራሱን የቻለ። ግን ለምሳሌ እኛ የጻፍነውን C++ ቋንቋ ወደ በሚቀጥለው ቪዲዮ እንዴት እንደሚጫን ኮምፓይለር እና ቴክስት ኤዲተር ስለምናይ እሱን ቪዲዮ ጠብቁ። እስከዛው ግን ይሄ ቴክስት ኤዲተር በቴክስት ኤዲተር የተጻፈውን C++ ፕሮግራም ማለትም ወደ እንግሊዘኛ ትንሽ ይቀርባል። በሚቀጥለው ቪዲዮ ታዩታላችሁ። ይሄኛው ኮምፓይለር ምንድነው የሚያደርገው? ይሄንን በቴክስት ኤዲተር የተጻፈ ፕሮግራም ወደ ማሽን ላንጉዌጅ ነው የሚቀይረው። ምክንያቱም ኮምፒውተሩ የሚያውቀው ማሽን ላንጉዌጅን ብቻ ነው። ስለዚህ ወደ ማሽን ላንጉዌጅ ይቀይረዋል። ከዛ ነው ያኛው ወደ ማሽን ላንጉዌጅ ሲቀይረው ኤክስኪዩተብል ይሆናል ወይንም EXE በብዛት ዊንዶው ላይ እንደምናውቀው EXE ወደሚባለው ኤክስኪዩተብል ይቀይረውና ከዛ ያኛው ኤክስኪዩተብል ነው ረን የሚሆነው ኮምፒውተሩ ላይ እንጂ የተጻፈው በቴክስት ኤዲተሩ ራሱ ብቻውን ረን አይሆንም። እሱን በሚቀጥለው ቪዲዮ እናየዋለን። ስለዚህ በሚቀጥለው ቪዲዮ ኮምፓይለር እና ቴክስት ኤዲተር እንዴት እንደሚጫን እናያለን። ስለዚህ እስከዛው ድረስ ደህና ሰንብቱ።